የምታዩት እንግዲህ ሲድም አዲስ ነገር ለጥፈዋል። ኤንኤፍቲ በሲድ መሸጥ ሊጀምር ነው። በጣም እጅግ ጠቃሚ ነው። ምን ምን ነው ጥቅም ምንድን ያሉ የሚለውን ነገር በዛሬ ቪዲዮ ሙሉን ስታዩት እናያለን። ስለ ሜጀር ደግሞ እንዲሁም ሊስት መደረጊያ ቀን ይፋ ሆኗል። እኛ ምን ማድረግ አለብን፣ ምን ይጠበቅብናል የሚለውን ነገር በዝርዝር እናያለን። እንደተለመደ ላይክ እና ሰብስክራይብ በማድረግ ይህን ቪዲዮ ጀምሩ። ሌላው እንግዲህ ቴሌግራም ቻናል ላይ ብትመጡ አሪፍ መረጃ ታገኛላችሁ። ኑ ቴሌግራም ቻናል ጋር፣ ቴሌግራም ቻናል ሊንክ ዲስክሪፕሽን አለላችሁ። ቀጥታ ወደ ቪዲዮ እንገባለን። እንግዲህ ሜጀር በጉጉት ሲጠበቅ የነበረው ሜጀር ከብዙ ጥበቃና ከብዙ መጉላላት በኋላ ሊስት መደረጊያ ቀን ኦኬክስ ላይ ይፋ አድርገዋል። በኦኬክስ ሊስት እንደሚደረግ ነው። በኖቬምበር 28 ሊስት ይደረጋል የሚል ነገር መረጃ ወጥቷል። ትክክለኛ መረጃ ነው። ራሱ ኦኬክስ ነው ኦፊሻሊ ይህን ነገር ያሳወቀው። ስለዚህ ኖቬምበር 28 ቀኑ 9 ሰዓት ጀምሮ መሸጥ መለወጥ ይጀምራል ሜጀር ማለት ነው። ስለዚህ ከኛ የሚጠበቅብን እንግዲህ እስከዛው ድረስ ስለምንም አይነት ስለ ዋሌት ኮኔክት፣ ሌሎች ኤክስቼንጆች እነሱ በዝርዝር ይፋ ስለሚያደርጉ እስከዛው ግን ምንም የሚጠበቅብን በቀን 3 የገባችሁ ሜጀር ያሉትን ታስኮች መስራት፣ እነዚህን በቻላችሁት አቅም እዚህ ፕሮፋይል ላይ ያሉትን ያላለቁ ኮሌክት ማድረግ፣ እነዚህን አቺቭመንቶች ማሳካት በቻላችሁት አቅም በጣም ርካሽ የሆኑትን እየገዛችሁ የፍሪ የሆኑትን የቀደማችሁ ኮሌክት ማድረግ፣ ያላለቁትን ኮሌክት አድርጉ። እኔ አሁን ለምሳሌ እንደምታዩት እንግዲህ ከ12 ነው አጠቃላይ እንግዲህ አንዷ ገና አልወጣችም። ከ11 አንድ ብቻ ነው 10 አሳክቻለሁ። ይቼ ፍሬዋ ነው ያለፈችኝ። ስለዚህ እናንተም እንደዚህ ተጣጥራችሁ ብታሳኩ ይሄ አቺቭመንት በጣም ወሳኝ ነገር ስለሆነ ሜጀር ላይ ይህን አቺቭመንት በቻላችሁት አቅም አሳኩ። ስለዚህ እንዲህ አይነት ሜጀር አቺቭመንት በፍጥነት ሲለቀቅ እንዲደርሳችሁ ቴሌግራም ቻናል ጋር ኑ። እኔ ቴሌግራም ቻናል ጋር እዛው ኢሚዲየትሊ ስለምለቅ ትሰሩታላችሁ ሳያልቅ፣ ምክንያቱም ሊሚትድ ስለሆኑ ቴሌግራም ቻናል ጋር ብትመጡ በብዙ ታተርፋላችሁ። ሁለተኛው ነገር ደግሞ እንግዲህ ሲድን በተመለከተ አዲስ ነገር ወጥቷል። ሲድ ምንድን ነው የወጣው ነገር? ራሳቸው ኦፊሻሊ በሲድ ቴሌግራም ቻናል ላይ አንድ ነገር ለጥፈዋል። እሱ ምንድን ነው? ኤንፊቲን በተመለከተ ኤንፊቲ እንግዲህ በተለይ ደግሞ ኤክስምፓየር የተጫወታችሁ ልጆች የኤንፊቲን ጥቅም ታውቁታላችሁ። በትንሽ ኤንፊቲ ምንድን ነው? በትንሽ ቶን በ0.4 በ0.3 ቶን የገዛን ኤንፊቲ ወደ 166,000 በላይ ቶክን የሆነን በኤክስምፓየር ጊዜ ነው የምላችሁ። ስለዚህ ይሄም እንደዛ ሊሆን ስለሚችል በጣም ጥቅም አለው ብለዋል። እነሱም ምንድን ነው? አንደኛ ኤክስትራ ሲድ ቶክን ድሮፕ እንድታደርጉ ይረዳል። ሁለተኛ አርን ሞር ሲድ ፖይንት ኢን አፕ ብለዋል። ሶስተኛ አርሊ አክሰስ ፎር አዲሽናል ሪዋርድ ፍሮም ፕሮጀክት ኢን ሲድ የሚል ነገር አስቀምጠዋል። ስለዚህ ይሄ ነገር በጣም ሊያመልጣችሁ የማይገባ ነገር ነው። ኤንፊቲ የሲድ መግዛት አለባችሁ። 99% ሎዲንግ 99% የሚል ነገር አስቀምጠዋል። ልክ እዛው እንደወጣ በጣም በፍጥነት ተከታትዬ ይህንም ቴሌግራም ቻናል ላይ ስለምለጥፍ ለመግዛት ይመቻችኋል። ይህን ቅድመ ዝግጅት አድርጋችሁ ጠብቁ። ሊሚትድ ሊሆን ስለሚችል በፍጥነት መግዛት አለባችሁ። ይህ ነገር ሊያልፋችሁ አይገባም የሚል ነገር እነሱም አስቀምጠዋል። ለበለጠ መረጃ ኦፊሻል ቴሌግራም ቻናላቸው ጋር እናንተም ገብታችሁ ማየት ትችላላችሁ። ቴሌግራም ቻናል ጋር ኑ። እንግዲህ ሜጀር ሊስት የሚሆን በ እንደነገርኳችሁ ኖቬምበር 28 ነው። አክቲቭ ናችሁ ስሩ ሜጀር ላይ፣ ምክንያቱም ሜጀር ሰዎችን እያገደ ስለሆነ እናንተም እንዳታገዱ። አክቲቭ ያልሆኑትን ነጥባቸውን እየቀነሰ ነው። ስለዚህ አክቲቭ ናችሁ በደንብ ስሩ። ሌላው ቶን ስቴሽን የሚባለው ኤርድሮፕ የምትጫወቱ ካላችሁ የኛውን ቶን ስቴሽን ኤርድሮፕ እንደምታዩት እንግዲህ እነዚህን መስፈርቶች ትናንት ሰርቼላችሁ ነበር። እነዚህ መስፈርቶች ማሟላት መቻል አለባችሁ። እንደዚህ ቲክ መደረጉን እርግጠኛ ሆኑ። እነዚህን ማሟላታችሁን ቲክ ማስደረጋችሁን ከኖቬምበር 15 በኋላ የሚል ነገር ስለወጡ ይህንን እንድታደርጉ ሚምፓድ ብሉም ሚምፓድ አዲስ አምጥቷል። እሱን በተመለከተ ትናንትና ቪዲዮ ሰርቻለሁ። ሊንክ ዲስክሪፕሽን አላችሁ። ምንድን ነው ጥቅሙ፣ ምንድን ነው የሚያደርግ የሚለውን ነገር ስለ ሚምፓዱ ይህን ቪዲዮ ዲስክሪፕሽን አላችሁ፣ ገብታችሁ ማየት ትችላላችሁ። እንግዲህ የዛሬው ይሄን ይመስል ነበረ። ላይክ እና ሰብስክራይብ ሳታደርጉ በፍጹም እንዳትወጡ። ባይ